እንጫወት በጣም በልጅነት ከምንዘምራቸው መዝሙሮች መካከል አንዱ ነበር። ማን እንደደረሰው አላውቅም። ማን እንዳስጠናን አሁን ትውስ አይለኝም። ማንም ሰው ሳያሳየን እርስ በራሳችን እየተማማረን ወይም ፈጥረን አሊያም ከየአካባቢያችን ልጆች ተምረን እንደዚሁም ከድሮ ልጆች ወደ ዘንድሮ ልጆች ተላልፈው የምንጫወታ በርካታ የጨዋታ አይነቶች እንደነበሩም አሁንም አስታውሳለሁ። ትዝ ከሚሉ መካከል ሌባና ፖሊስ፣ የእጅ ቦምብ፣ አሌቡም፣ ሹሌ፣ ሰኞ ማክሰኞ፣ ቃቃ፣ ብይ፣ ጠጠር እና ሌሎችም ነበሩ። ቄስ ትምህርት ቤት በተመዘገብኩበት በመጀመሪያው ዕለት ከጥቂት ሰዓታት በኋላ መማር በጣም ጠላሁ። ትዝ ይለኛል አባቴ ትምህርት ቤት እንዲያስገባኝ የጠየቅኩት እኔው ነበርኩ። እሱ ግን ቆይ ፉንጋዬ እስኪቻል ትንሽ ታገስ ሲል በምክር መልክ ሐሳቤን ተቃውሞ ነበር። ስል የመማር ጉጉቴን ገለጽኩለት። እንዳልኩትም እነ መኩዬ ቀጫጨው፣ እነ ኃይሉ ዶሮ ኑራ በተቀባ ግድግዳ ላይ በከሰል ፊደላትን እየጻፉ እቺ አለች፣ እቺ ደግሞ ስትገረበት በዙ ሆናለች እየተባባሉ ሲጫወቱና በልጅ መንፈስ ሲመራመሩ አዩአቸው። የማላውቀው ችሎታ እንዳላቸው ገባኝ። ይህንን እውቀት የገበዩት ከቄስ ትምህርት ቤታቸው እንደሆነ ተገነዘብኩ። ሲሳይ ጎቢጥ ብሎ ጻፈና ጮክ ብሎ አነበበው። መንፈሳዊ ቅናት በአእምሮ የተጸነሰ። ከአባቴ ጋር ስንመካከር ትሰማ የነበረችው እናቴ እንዲህ አንተ ምን ቸገረህ አለችው። እማራለሁ ካለ አስገባው፣ ለእኔም እረፍት ነው። እንደ ውሪ በጮኸ ቁጥር ነፍስና ስጋ እየተለያየ ተቸግሬያለሁ። አይሄ ይቺ ውሸት አሉ አምባ ያዳል። አሁን የልጅሽን አመላጠሽው ነው? እኔ ምን ቸገረኝ? የዛሬን ሽልንጀን ከፍያ አስመዘግበዋለሁ። ነገ ግን እምቢ አልማርም ካለ እንጂ ራስሽ ዳሽን ትችያለሽ። ግድ የለም እንዴ እንኳን ሽልንግ አንድ ብር ቢሆን ለልጅ እከፍልለታለሁ አለችና ሐሳቧን እንደተቀበላት ገምታ የሰርክ ልብሴን ታወልቅልኝ ጀመር። አፈርማ ቀለም ካኪ ኮትና ቁምጣ የክት ልብሴን አለበሰችኝ። በጣም ደስ ስላለኝ ስታለብሰኝ እቁነጠነጣለሁ። አርፌ ልብሴን እንድቀይር ትገስጠኛለች። ግስጧን ችላ ብዬ አንዴ ቅፍ አድርጌ ሳምኳት። በማሾፍ ጠቀሰችኝ። አባቴ ቆሙ ፈገግ ብሎ ያኛል። የባቄላ ሹቅ በደንብ ዘግና በኪስ የጨመረችልኝ ቦት ጫማዬን አደረግኩ። ሁለቱ የት ትምህርት ቤት ብገባ የተሻለ እውቀት እንደምገበይ ይነጋገሩ ጀመር። በዚያን ወቅት በአካባቢያችን አራት የቄስ ትምህርት ቤቶች እንደነበሩ ትዝ ይለኛል። አንደኛው በቂርቆስ ደብር ውስጥ፣ ሁለተኛው ብረት ጋራጅ፣ ሌላው በአቅራቢያችን የኔታ ተክለወልድ የሚያስተምሩበት ሲሆን፣ አራተኛው ራቅ ያለውና ምድር ባቡር ኩባንያ ያለው ነበር። ብዙዎቹ አብሮ አደጎቼ የሚማሩት ቂርቆስ ደብር ውስጥ ነበር። የተወሰኑት ብረት ጋራጅ ሲማሩ በውሸራ አባቱ ምድር ባቡር ስለሚሰሩ እዚያ ያስገቡት። ለቁጥጥር የማይመች ቢሆንባቸው ብረት ጋራጅ አካባቢ አስቀየሩት። እኔም ብረት ጋራጅ አካባቢ ያለው እንደሚስማማኝ ተማምነው እዚያ እንድማር ወላጆች ወሰኑ። እንደ ምክንያት ያቀረቡት ከብዙዎቹ የሰፈር ልጆች ጋር ከተማርኩ ከትምህርቴ ይልቅ ጨዋታው ቀልቤን ይሰርቀኝና ሰነፍ እንዳልሆን የሚሻለው ብዙ የማውቃቸው ልጆች የሌሉበት ብመዘገብ እምነታቸው ስለነበረ ይመስለኛል። እኔ ደግሞ የትኛውም አካባቢ ብገባ ብማር ግድ አልነበረኝም። ፍላጎቴ መማር ነውና ሁሉ ነገር ቀስ በቀስ የሰመረ መሰለ። እናቴ ከጆሮ ጉንዷ ስር አራት ፍራንክ አውጥታ ሰጠችኝ። ሻሿ ዝርዝር ፍራንክ ማስቀመጫ የሚስጥር ኪሷ ነበር። በፍራንኩም ሮጬ ከጀማል ሱቅ ፊደል ገዝቼ እንዳመጣ ላከችኝ። መንገድ ላይ ሳህሉ መቃን አገኘሁትና ትምህርት ቤት ልገባ መሆኑን ነገርኩት። ቀጭን ረጅም ስለሆነ መቃቀጽል ስሙ ነው። ደስ ብሎት ወደ ትምህርት ቤት መሄዱን ትቶ አጅቦኝ ሱቅ ሄደን ፊደል አብረን ገዛን። እግረ መንገዱንም ፉንጋይ እኛ ትምህርት ቤት ተመዘገባ አብረን እናጠናለን አለና ተለማመጠኝ። ባይለኝም ወላጆቹ የመረጡት ትምህርት ቤት እሱ የሚማርበት ነው። አባቴ ቀኝ እጄን ይዞኝ በግራ እጄ ፊደሌን አንግቤ ሳህሉ መቃ አጅቦኝ እውቀት ወደምገበይበት የጥበብ አዝመራ ወደ ፈካበት ማይምነት አላዋቂነት ወደሚጠፋበት አምባ መራን። በዚያ መንገድ ሲሄድ መጀመሪያ ጊዜ ነበር ከኛ መንደር ምንም የተለየ አዲስ ነገር አላየሁበትም። አባቴ ፉንጋዬ ፉንጋዬ መንገዱን ልብ አድርገህ እይ፣ ስትመለስ እንዳይጠፋ። ግንቶ እስክትለምደው እኔ ራሴ ቀትር ላይ እየመጣሁ እቀበልሃለሁ። እኔ ቋቋዋለሁ አባባ ዜራሙ አለ ሳህሉ። በቀኝ እጁ በርጩማውን በግራ እጁ ፊደሉን ይዞ በላስቲክ ኮዳ ውሃውን ሞልቶ በአንገቱ ላይ አንጠልጥሏል። አሃ
አንተ ለካ አንተም አለህ ልክ ነህ ሳሉ እንዳትለያዩ። እሺ ጉንደጎን እንቀመጣለን። እኔ ጠየቁ። እኔ እኮ አቡጊዳ ነኝ። ግር አለኝ። ምን ማለት ነው? አባቴ ጠየቀው። ፉንጋይ አሁን የሚማረው አሁን ነው። እኔ ግን አቡጊዳ ስለሆንኩ የምቀመጥበት ቦታ ሌላ ቦታ ነው። የቱ ይበልጣል? አቡጊዳ ነዋ። ጎሽ የኔ ልጅ በርታ። በወራት ቀደም ስላልክ ነው የተሸጋገርከው። አሁን በቀደም ለታ ነው ከሀሁ ወደ ሀግዕዝ ሁሀኢ ከዛ ሀግዕዝ ለግዕዝ ከዛ አቡጊዳ የተዘዋወርኩት። ተናደድኩ። ድሮ አስገባይ ስለ እንዲህ አስበለጥከኝ አልኩት ማልቀስ እየቃጣኝ። አይ ጋሽ የትናንት ወዲያውን ተተህ ዛሬም በሆነልህ አሁን አንተ ልትማ አለና ከራሱ ጋር ተሳሳቀ። እኔ ራሴን ከማውቀው በላይ ያውቀኛል። አነስተኛ ጅረት እንደተሻገር ትምህርት ቤቱ አካባቢ መድረሳችን የሕፃናቱ ጫጫታ አበሳ። ወደ ግቢው ስንዘልቅ ተማሪዎቹ በአንዲት አነስተኛ ዛኒጋባ ውስጥ ተሰባስበው በዜማ ፊደል ይቆጥራሉ። አርፍደው የመጡትን ተማሪዎች የኔታ ከዛኒጋባው ውጭ ባለ መስክ ላይ ሲቀጡ ነው የደረስነው። አንዳንዶቹ ተንበርክኳል። አንድ ሁለቱ በእግራቸው ስር እጅ በጆሮ ይዘዋል። የኔታ የተንበረከኩትን እያስነሱ እጃቸውን ባለንጋ እየገረፉ ወደ መማሪያ ክፍል ያስገቧቸዋል። መቃ በርጩማውን ፊደሉን የውሃ ኮዳውን በሚቀመጥበት ቦታ ኑሮ ተመለሰና ተንበረከከ። እኔም ተከተልኩትና ተንበረከኩ። እሱ በሹክሹክታ ፉንጌ፣ አንተ እኮ አርፋጅ አይደለም። እኔ የተንበረከኩት እኮ አርፍጄ ነው። አይ ጋሼ፣ ገና መቼ ምን አይተህ ነው ለመንበርከክ የቸኮልህ? አይዞህ ትደርስበታለህ እያለ አባቴ አንቀርቅቦ አነሳኝና ከጎኑ አቆበኝ። ፊደሉ ከእጅ አምልጦ ወደቀ። አንስቼው ቀና ስል ከኔታ ጋር ፊት ለፊት ተፋጠጠ። ጠባብ ግንባር፣ ፈንጣጣ ወጋ ወጋ ያደረገው ጠይም ፊት፣ ጉንጫቸው ደግሞ ጉንዳን እንደወረረው ሁሉ በፂም ተሸፍኗል። ትልቅ የቄስ ጥምጣም አናታቸው ላይ ከምሯል። ፀሐይ ብትወጣም ጋቢያቸው እንደተከናነቡ ናቸው። ቦላ ላይ ሱሬ ታጥቋል። ባዶ እግራቸውን ናቸው። ኮስታራነታቸው ለልጅ ልብ ይከብዳል። ጥቋቁር አይኖቻቸውን ሳስተውል ስቀው የሚያውቁ አይመስልም። እንደምን አደሩ አባ? ዛሬ መዝገን፣ ዛሬ መዝገን። አለንጋቸውን አጥፈው የገዛ እጃቸውን ቸብ ቸብ እያደረጉን ቀረቡን። ልጄን እንዲያስተምሩልኝ ይዤ መጥቻለሁ። ማለፊያ እናስተምረዋለን፣ እናስተምረዋለን አሉና ቁልቁል እያዩን፣ አቶ ባሙሽ ስም ማን ይባላል አሉኝ። ጥቋቁር አይኖቻቸውን ሳያራግቡ ያስተውሉኛል። ፉንጋዬ ዜናቡ። ምን? የቤት ስሙ ነው ፉንጋዬ የምንለው። ትክክለኛ ስሙ ተስፋዬ ነው አለ አባቴ። ስናቆላምጠው የኔ ፉንጋ ፉንጌ እያልነው ተለመደና ትክክለኛ ስሙ መስሎት ነው ለእርሱ መናገሩ አለ አባቴ በትህትና። ሁሉም ሕፃን ባይሆን አብዛኛው የቤት ስም ይኖረዋል። ተስፋዬ ግን ማለፊያ ስያሜ ነው። ስንት ዓመት ነው? ሰባት። አባቴ ሳቀብኝ። እጁን ጭብጥ አደረግኩት። አልሞላህም ብለው እንዳያስወጡ ስለፈራሁ፣ እሱ ግን ችላ ብሎኝ አይሞላውም አይሞላውም አላቸው። መቼ አጣሁትና አሉና እኔን በሌድና እዚያ ከልጆች ጋር ሆነ ተማር አሉኝ። የአባቴን እጅ ልቅቄ በፍጥነት ከልጆቹ ጋር ተቀላቀልኩ። ሕፃናቱ ፊደል መቁጠራቸውን ትተው ካልተለመደ ዓለም እንደመጣ ልዩ ፍጥረት ፍጥጥ ብለው አዩኝ። አንደኛው ተጠጋልኝና ካጠገቡ አስቀመጠኝ። ፉንጌ አለኝ ሳህሉ መቃ። ዞር ያየሁትና እዛው ሁኔ ነው የምትማረው አለኝ መቃ በለሆሳስ። እሺ ብዬው ወደ አባቴና የኔ ታዞርኩ። የሚነጋገሩት አይሰማም። አባቴ ኪሱ ገብቶ ገንዘብ አውጥቶ ሳንቲሙን ቆጠረና ሲከፍል አየሁት። ዞሮ አየኝ፣ ተያየን፣ በአይነ ተስነባበትን። አሰብርህ አለኝ አጠገብ ያለው ልጅ ስሙ አሰፋ እንደሆነ እየነገረኝ። እሺ አልኩና ፊደሌን አስተካከልኩ። ክርብጠሆ አድርኩ አለና አስተካከልልኝ። ከያዘው ሳር መዞ አንዷ ፊደል ላይ ጠቁሞ ሀ አለኝ። ሀ አልኩ። ሁ አለኝ አጠገቡ ያለችውን ፊደል። ሁ አልኩ። ሂ አለኝ የተማሪ አስተማሪ። ሂ ሀ እንደገና ስል ጠየቅኩት። አሁን ይህም ሀይ ነው የሚባለው? የቅድሙ ሀ ነው የሚባለው? ቀና ብዬ አየሁት። አይኖቹ በርበር ይመስሏል። አይኔን አሟል አልኩት ትምህርቱን ችላ ብዬ። አሁን አሁን የወሬ ሰዓት አይደለም። እሺ ዋ የትምህርት ነው እንማር፣ አለበለዚያ አለቃችን ይገርፋል። አካባቢውን ቃኘው። ሁሉም ልጆች ፊደላቱን ለመለየት እየተጣጣሩ ነው። የመምህሬን አይነት ተከትዬ ሳስተውል
አንድ ልጅ ላይ አፍጧል። ልጁ እኔ ላይ አፍጧል። አስተያየቱ እልቅናውን ያመላክታል። ሄ አለኝ አስተማሪ አይኑን ካለቃችን ላይ ነቅሎ። ሄ ስለመለስኩለት አስተማሪ እየጠቆመኝ መልካቸውን ለመለየት እየሞከርኩ እስከ ፓ ዘለቀ። እንደገና ሀ ሲል ቆይ ደክሞኛል አልኩና ከኪሴ አሹ ቀውጥቼ ቀምኩ። ስጣይ ዘግኝ ሰጠሁት። ያ አፍጦ ሲያየኝ የነበረው ልጅ ቱር ብሎ መጣና ለእኔም ስጠኝ ብሎ እጁን ዘረጋ። አጠያየቁ የመለመን ሳይሆን የማዘዝ ያክል ነበር። ለምን እሰጥሃለሁ? አልሰጥህም። ስጠው አለቃችን እኮ ነው ብሎ በሕይወቴ ከመጀመሪያው አለቃዬ ጋር አስተዋውቀኝ። አለቃችን ቢሆንስ ስል ግር ብሎኝ ጠየቁ። ብትሰጠውን ይሻላል ዋ አለና ከሰጠው ታሹቁ እየቃመ ለበለዚያ እምቢ ካልክ ይገርፋል። ለምን ይገርፈኛል? አሁንም ግር እንዳለኝ ጠየቁ። እስከ ዛሬ እኔን የመግረፍ መብት ያላቸው እናትና አባቴ ብቻ ነበሩ። አልፎ ማማረታሽም ይገርፉኛል። የሰፈራችን ትልልቅ ሰዎች ግን ጥፋት ካጠፉ ይቆነጡጡኛል እንጂ ገርፎኝ አያውቁም። ይህ አይነቱ ቅጣት የሚደርስብኝ አጥፍቼ ስጊ ነበር። ቆሌን አልሰጥም በማለት የምገረፍበት ምክንያት ምን እንደሆነ አልገባለኝ። አለቃችን ስለሆነ አለና ልጁ እጁ ላይ የቀረችውን ርጋፊ ሰጠው። አለቃው በፍጥነት ቃማትና እጁን ወደ እኔ ዘረጋ። እኔ በበኩሌ በእንቢታይ እንደጸነው ነው። መቃ ቱር ብሎ መጣና ፉንጋ ይወል ቂጣም ሆነ ቆሎ ከቤተ ካመጣ ለአለቃችን ትንሽ ትንሽ መስጠት አለብህ፣ አለበለዚያ ሰበብ ፈልጎ ይገርፋል። ትንሽ ስጠው ብሎ የአብሮ አደግ ምክሩን ለግሶኝ ለራሱም እንድሰጠው እጁን ዘረጋልኝ። ዝግኝ የሰጠሁት መቃ በእነዚያ ዘርዛራ ጥርሶቹ አሽቁን እየከካ ከድርሻው ለጌታቸው አለቃችን ገበረ። በቃ ተው፣ በኋላ ግን ይቆጫል አለና ጌታቸው በነብራየኝ ብላ ፍጡብኝ መቃ የሰጠውን አሹቅ ቃመ። ከዚያ አንጃ ግራንጃችንን ሲያዳምጡ ወደ ነበሩ ሕፃናት ዞረና በሩ ተማር አለ ባዛዥ ድምፅ። አስተማሪ ትእዛዙን ሲቀበል ሀ ቆይ ትንሽ ልረፍ እንዴ? ኧረ አሁን የረፍት ሰዓት አይደለም። ለጌታቸው አሹቅ ከልክለኸዋል። አሁን ይህን ሰበብ አድርጎ ይመታል አለኝ። እረፍትህንማ በትንሽ አሹቅ ንፍገት ገደልካት በሚል ትዝብት እያስተዋለኝ የጀመርኩት የትምህርት ቤታችን ደንብ ግራ አጋባኝ። ጌታቸው እማዬ የሰጠችኝን አሹቄን በእጅ አዙር ተቀብሎ እየከካ በጥላቻ ዓይን ያስተውለኛል። አትማሩ ብሎ ጮኸ። አላስተማሪ ዝም ብዬ አሹቄን መቃም ቀጠልኩ። ጌታቸው ቱር ብሎ ተጠጋና በኩርኩም ቆገኝ። ጩኸቴን ለቀቅኩት። የኔታ ዳዊት የሚማሩ ልጆች መካከል ሆኖ ምንድን ነው ይሄ? ጌታቸው ይማታል አልኩ በለቅሶ ዜማ። ውሸቱን ነው የኔታ ተማር ስለው ከኪሱ አሹቅ አውጥቶ ይቀማል። አሰፋ ምስክሬ ነው፣ እውነቴን አይደለም አሰፋ ብሎ ጌታቸው አስተማሪ ላይ አፈጠጠ። ልክ ነው የኔታ አላሰፋ ረጃጅም ቅልጥሞቹን ዘርግቶ እንደ መቆም እያለ አተባደው ስብህ አርፈ ተማር፣ እንዲህ ጥሬም ካለህ እረፍት ላይ ትደርስበታለህ። ተረጋግተን መማር ልንጀምር ስንል እከክ መላ አካላቱን የወረረው አንድ ቀጫጫ ልጅ በቀኝ እጁ ግራውን እያከከ ስጠኝ ብሎ እከካም ግራ እጁን ዘረጋልኝ። አካሉ ይቀፋል፣ አለማመኑ ያሳዝናል። ቁንጥሬ የሰጠሁት አለመምሬ አልኩ ባኮረፈ ድምፅ። አንዴ መቃም አምሮኛል። ይህ መብቴ ግን ባለቃችን ስልጣን ታግዷል። ሄጋ ስንደርስ መቃ በፍጥነት አጠገቤ መጥቶ ተቀምጠና ፉንጌ የምመክርህን ብትሰማ ይሻላል፣ ለጌታቸው ትንሽ አሹቅ ስጣው አለኝ። ቀና ብዬ ሳይ ጌታቸው መቃ ወንበር ላይ ተቀምጦ ያፈጥብኛል። አሰጥም አሰጥም አሰጥም። አይ ሰበብ ፈልጎ ይገርፋል፣ ያንበረክካል፣ በኩርኩም ይቆግሃል። የኔታ ደግሞ የሚሰሙ እሱን ብቻ ነው። እኛም ፈርሰን ጥፋተኛ መሆኑን እንመሰክራለን አለኝና አሹቅ እንድሰጠው እጄን ዘረጋ። በእንቢተኝነት ትከሻዬን ሰበቅኩ። ለመቃ ግን ትንሽ ዘገኝ ሰጠሁት። ተቀበለኝና እኩል ለእኩል አካፍሉ ለጌታቸው ገበረ። የተቀረውን ለእነዚያ ዘርዛራ ትናንሽ ጥርሶቹ አቀበለና ከካቸው። አቆረጣጠሙ ባፌ ምራቅ እንዲሞላ አደረገኝ። ሳይጣደፍና ሳይፈራ ቦታው ተመልሶ ተቀምጦ ፊደሉን አነሳ። ጌታቸው በጣም በሽቆ መቃ የሰጠውን ጥሬ እየቃመ አጠገቡ ያኖረውን አርጩም ያንስቶ አንዴ ሾጥ አደረገኝ። ጮኩ ምንድን ነው የኔታ ቀና ሳይሉ ጠየቁ። ይህ አዲሱ ልጅ በደንብ አይማርም የኔታ እያለ ጌታቸው ሌሌታ እየተናገረ ባኳሁኑ ገና ሳረን አሳያለሁ በሚል ዛቻ ፈጠጠብኝ። ኧረ አንተ ልጅ ተው ተማር እንዴ ብለው ገሰጡኝ። ከግቢው ውጭ ከፍተኛ የጩኸት ድምፅ ተሰማ። በሩ ተበርግዶ ተከፈተ።
ቡቸራን እናቱን ማማሰለፈች በገመድ ጠፍረውት ይጉትቱት ገቡ። ደምብሩ እንዳይፈረጥጥ ታላቅ እህቱ ገነት ትልቅ አርጡም ይዛ ከኋላ ተከተላለች። እማማሰለፈች ርድብን እያሉ ይኸው የኔታ ይኸው የኔታ ይዘነው መጥተናል። ይሄ ዱር ቤቱ የሆነ ልጅ አሉ። የኔታ ከበርጩማቸው ላይ ፍየል እንዳየ ነበር መር ብለው ተነሱና አንተ ዱር ድመት ምጭራሻ ተገናኘ። ዘንቡ እንዳባራ ሁሉ የተማሪዎቹ ጩኸት ጸጥ ረጭ አለ። አይኖቻቸው ተጎልጉለው ወጥተው ቦቸራ ላይ አፈጠዋል። እኔና ሹቄንም ረሱ። የቦቸራ ጩኸት አየሩም ሞላው። ለማፈትለክ ይታገላል። ለጋ ጉልበቱ በሶስት ሰዎች ተጠምዶ ሊቋቋም አልቻለም። ንፍጡ እምባውና ላቡ ፊቱን አርጥበውታል። ብሎ እህቱ ላይ አፈጠጠ። ድርያ ተያዘ አለ ጌታቸው። ድርያ አልኩ የሰፈረ ልጅ እነግረዋል አልኩ እየተቆጨሁ። ተአንቺ ቀጫጫ ብታርፍ ይሻልሻል፣ አለበለዚያ ጨፈርቅሻለሁ። ደግሞ ለድርጅነቱ ምን ምስክር ያስፈልገዋል? ትምህርት ቤት እሄዳለሁ እያለ ከምበሎጆ አይደለም የሚውለው። ዛሬም እንደተለመደው ፓስቲውን እየበላ ሲሽሎኮሎክ ተያዘ። ተው ትንሽ አሹቅ ስጠኝ። ትክሼም በእንቢታ ሰበቅኩ። ቦቸራ አሁንም የድረሱልኝ ድምፁን ያሰማል። አካላቱ በአቧራ ተለውጿል። ለማምለጥ ሲጣጣር ባልተሳካ ተብሎ ሰውነቱ ተላልጧል። የኔታ ክንንባቸውን አውልቀው ወንበራቸው ላይ አስቀምጡ። አለንጋቸውን አንስተው እሺ የትከረምኩ ብለው ቃጡና ባለ ኃይላቸው ባለንጋቸው ጀለጡት። እሪታውን አቀለጠ። ተስፋ ሳይቆርጥ አሁንም ለማምለጥ ይታገላል። እናቱና እህቱ ሳይላውስ ይዘውታል። እማማ አሰለፈች የኔታ እግርግሩን የኔታ እግርግሩን አሁን እሱ ጋር ከፍ አልኩ። እንጆ ሰበብ ይሆንቦታል። አሁን አሁን ዝቅ የኔታ ዝቅ ይላሉ። ሆዳቸው እየተሸበረ ውጫዊ አካላቸው የተደሰተ እየመሰለ ከእኛ ጋር የምትማረው ታናሽ እህቱ ሂሩት ይህ ሁሉ ግርፊያ በወንድሟ ላይ ሲወርድ ስታይ ሳይነኳት ማልቀስ ጀመረች። እኔ በማየውና መኖር በጀመርኩት አዲስ ስርዓት ላይ ጥላቻ አደረብኝ። ቦቸራ ተሰማ ተይዞ ባይመጣ የእኔ ታለንጋ የምቀምስበት ወቅት ደርሶ እንደነበር አስታወስኩ። የሚመለከተውን ጭፍግ ሕይወት መቋቋም የተሳነው አንዱ ሕፃን እንትኑን ጡጥ አደረጋት። ሌሎች ዞሮ አዩትና ሳቁበት። ጭንቁን ያራገበው ሕፃን አጠገቡ ወዳለው ልጅ እየጠቆመ ሲል ተከራከረ። ቢሆንም በአፍረት ካፍ የወደቀ ጥሬ አክሏል። ቦቸራ ተጠልፎ ወደቀ። በተዘረረበት በላዩ የሚወርደውን አለንጋ ለመቋቋምና ለመመከት እየሞከረ ተማጸነ። እንትን የታነቀ እውነቱን ይናገራል፣ ነገር ግን የሚያምኑ የለም እንዲሉ ይህ የኔታ ባጸፈው አላገጡበት። ይሄ እንተዋወቃለን፣ እንተዋወቃለን እኮ እንተዋወቃለን። ቦቸራ ባብለባባሉ እንትንጆ ሁሌም አንተ ወጥመድ ውስጥ ገባ ማምለጫ ጥበብህ ሁለተኛ የለም። ምድኝም ነች ቀንትኒ እንትኑ ብለው የበሉ የጠጡትን ያህል ገረፉት። ባሰናዘራቸው የማማ አሰለፈች ምክር ልብ ያሉ አይመስሉም። ጥምጣማቸው ወልቆ መሬት ተንከባለለ። የተላጠ ድንች የሚመስለው መላጣ አናታቸው እርቃኑን ቀረ። በዚያ ወቅት የሁሉም ትኩረት ቦቸራ ላይ መሆኑን አየሁና ሹልክ ብዬ ወጣሁ።